በትላንትናው ቀንም ትላንት ጧት እሁድ በመቀለ ከተማ ኩያ ክፍለ ከተማ ወጣቶች በጽዳት ላይ የተሳተፉ ያለ ከዛ በኋላ ፖሊሶች መጥተው ደብድበዋቸዋል፣ ክፉኛ ደብድበዋቸዋል። የተወሰኑም ሆስፒታል የገቡ አሉ። ከአስር በላይ የሚሆኑ ደግሞ የት እንደታሰሩ አይታወቅም፣ የት እንዳሉም አይታወቅም። ስለዚህ ይህንን በጣም ጸረ ሕዝብ የሆነ ውሳኔ ነው፣ አፋኝ ተግባር ነው፣ በጣም የምናወግዘው ነው። እስካሁን ምክንያቱም በትክክል አልታወቀም፣ ግን እዛ የነበሩ ሰዎች የአይን እማኞች እንደነገሩን ከሆነ ልጆቹ የተደበደቡት የታሰሩት የተወሰኑ ለምን በጽዳት ዘመቻው ላይ ተሳተፋችሁ በሚል ነው ይላሉ። የተወሰኑ ደግሞ ከጽዳት ዘመቻው በኋላ ልትሰበሰቡ አስባችሁ ነበረ በሚል ምክንያት ነው ፖሊስ የደበደባቸው ነው የሚሉት። ግን እውነተኛውን ለምን እንደተደበደቡ ለምን እንደታሰሩ ትክክለኛውን ምክንያት ማወቅ አልቻልንም። ምክንያቱ ልጆቹ ማግኘት አልቻልንም፣ የት እንደታሰሩም አይታወቅም፣ ሆስፒታል ያሉ ማገናኘት አልቻልንም፣ እስካሁን ልናገኛቸው አልቻልንም። ከነዚህ የታሰሩ ወጣቶች አንዱ አቶ ጽጋው ቆባ የሚባል የአረና የቁጥጥር ኮሚቴ ምክትል ሰብሳቢ ነው። ስለዚህ አባላችንም የት እንደታሰረ የት እንዳለ አናውቅም እስካሁን ድረስ። ፖሊስም እንድንጠይቅ አልፈቀደልንም። ከዚህ ጋር በተያያዘ በትግራይ ክልል ፍትህ ጠፍቶ መንግስት ወጣቶች ጥያቄ ሲያነሱ እየደበደበ እያሰረ ወደ ሌላ ሀገር እንዲሰደዱ ምክንያት እየሆነ ነው ያለው። ተጋሩ ወጣቶች በሀገራቸው በክልላቸው መኖር አልቻሉም። በዚህ ምክንያት ወደ የተወሰኑ በቅርብ ጊዜ የተወሰኑ ከሰባ በላይ የሚሆኑ የትግራይ ወጣቶች ሀገራቸውን ለቀው ወደ አረብ ሀገር ለመሄድ ለመሻገር ጥረት በሚያደርጉበት ሰዓት ተገልብጠው ህይወታቸው አልፈዋል። ስለዚህ አብዛኛው በምስራቅ ትግራይ ከምስራቅ ትግራይ አካባቢ የሄዱ ነበሩ። ስለዚህ አሁን እየተነገራቸው ነው ያለው፣ እየተረዱ ነው ያሉት። ስለዚህ የህወሓት መንግስት እዚህ በሀገራቸው እንዲኖሩ ፍትህ አስፍኖ በጥሩ አስተዳደር ህዝቡን መርዳት ሲገባው ወጣቶችን እየደበደበ መብታቸውን የሚጠይቁ ወጣቶች እያሰረ እነሱ ደግሞ ሀገራቸውን ለቆ በሚሄዱበት ጊዜ ደግሞ ሞት ለሞት እየተዳረጉ ነው ያሉት። ስለዚህ አጠቃላይ በትግራይ ያለው ወቅታዊ የፖለቲካ ሁኔታ በጣም አሳሳቢ ነው። ወደ አፈናም ነው እየሄድን ያለ ነው። አሁን ባለው ሁኔታ ወደ ሪፎርም ወይም ደግሞ ለውጥ በሚያመጣ መልኩ ህዝብ ማገልገል በሚችሉ ሰዎች ላይ አስተዳደር ላይ ነው የምንጠብቀው እንጂ አሁን አፈና ጊዜው አይደለም፣ ትክክልም አይደለም። ለትግራይ አንድነትም በጣም አስጊ ነው። ምክንያቱም አሁን እየተካሄዱ ያሉ ዘመቻዎች የስም ማጥፋት ዘመቻዎች አሉ፣ ስድቦች አሉ። ስለዚህ ለመብታቸው በሚታገሉ ወጣቶች ላይ እየተሰነዘረ ያለው ስድብ፣ የማጥላላት ዘመቻ ለትግራይ አንድነት በጣም አደገኛ ነው። ስለዚህ ለትግራይ አንድነት ሲባል፣ ለትግራይ ህዝብ ጥቅም ደህንነት ሲባል መከባበር መኖር አለበት። ሰዎች መብታቸው ሲጠይቁ ከመብት ጠያቂዎች ጎን ልንሰለፍ ይገባል፣ ልንሰድባቸው አይገባም። ከዛ በኋላ ይህንን በዚህ ከቀጠልን ግን አስከፊ ውጤት ነው የሚኖር።